የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች ሶስት መረጃዎች ይዘንላችሁ ቀርበናል። ሰብስክራይብ በማድረግ የደውል ምልክቱን በመጫን እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። የህውሃት አማጺ ቡድን በአራት ግንባር መደምሰሱ ተገልጿል። ህውሃት ለቦታ ተሰንጥቋል። የተፈጠረው መከፋፈል ከፍተኛ ደረጃ መድረሱ ተነግሯል። የአማራ ልዩ ኃይል አዛዥ ጄኔራል ተፈራ ማሞ መልእክት አስተላልፈዋል። የህውሃት አማጺ ቡድን በቆቦሮቢት በአዲ አርቃይና በሌሎች ሁለት ግንባሮች ሙሉ በሙሉ መደምሰሱ ተገልጿል። ህውሃት ዛሬ ቆቦሮቢት ለመግባት ያደረገው ሙከራ በጀግናው መከላከያ ሰራዊትና በአማራ ልዩ ኃይል ድባቅ ተመቶ መክሸፉ ተሰምቷል። የህውሃት አማጺ ቡድን ድንገት ጥቃት በመሰንዘር ለመግባት ያደረገው ጥረት መከላከያ ሰራዊትና ልዩ ኃይል ተቀናይተው መብረቃዊ እርምጃ መውሰዳቸውን ተከትሎ አካባቢው አሁን ሙሉ በሙሉ ከህውሃት ነፃ መሆኑ ተሰምቷል። በነበረው ውጊያ በርካታ የህውሃት ታጣቂዎች መማረካቸውና መደምሰሳቸው ተሰምቷል። ዛሬ ሌሊት ደግሞ በአፋር ክልል አውሮ አካባቢ በተደረገ ውጊያ 820 የህውሃት ታጣቂዎች እጃቸውን ለአፋርና ለኦሮሚያ ልዩ ኃይል መስጠታቸው ተሰምቷል። በዚህ እርምጃ በርካቶች መቁሰላቸውና መደምሰሳቸው የተገለጸ ሲሆን ጥቂቶች ደግሞ ሸሽተው ማምለጣቸው ተነግሯል። የአማራ ክልል ልዩ ኃይል ወደ ወልቃይት ለመግባት የሞከሩ የህውሃት አባላት ላይ እርምጃ መውሰዱም ተሰምቷል። አማጺ ቡድኑ በተለያዩ የአማራ ከተሞች አባላቱን ሲቪል ልብስ እያለበሰ እያስገባ እንደሚገኝም ተደርሶበታል። በወልዲያ በደብረ ብርሃንና በወልቃይት ሰርገው የገቡ የህውሃት ቡድን አባላት በልዩ ኃይሉ ታድነው ተይዘዋል። ብርጋዴር ጄኔራል ተፈራ ማሞ አሸባሪውን የህውሃት ቡድን ተባብረን ከምድረገጽ ማጥፋት አለብን ብለዋል። የአማራ ልዩ ኃይል አዛዥ ብርጋዴር ጄኔራል ተፈራ ማሞ የአሸባሪው ህውሃት ተቀዳሚ ዓላማ ኢትዮጵያን ማፍረስ መሆኑንም ገልጸዋል። ህውሃት በአማራና አፋር ክልል ጦርነት በመጀመር ሌላውን ኢትዮጵያዊ ሊያጠቃ ትንኮሳ እየፈጸመ መሆኑንም ተናግረዋል። ሁሉም ኢትዮጵያዊ የህውሃትን ኢትዮጵያን የማፍረስ እኩይ ሴራ በመረዳት በህልውና ዘመቻው ላይ እንደሚገኝ ጠቅሰው ቡድኑ ከምድረገጽ መጥፋት አለበት ብለዋል። የአሸባሪ ቡድን የሐሰት ፕሮፓጋንዳና አሉባልታ የሚያናፍሱ በህዝብ ውስጥ ያሉ ተላላኪዎችን ማህበረሰቡ በንቃት ሊከታተል ይገባል ብለዋል ብርጋዴር ጄኔራል ተፈራ። መንግስት ያስተላለፈውን ጥሪ ተቀብሎ ህዝቡ እያደረገ ያለውን ድጋፍ አድንቀው ትግሉን ወጣቱ በጉልበቱ ህዝቡና ባለሀብቱ በሎጂስቲክ ሊያግዙ እንደሚገባም ገልጸዋል። ጄኔራሉ የጦር ልምድ ያላቸው መሪዎችና ተዋጊዎች ወደ ልዩ ኃይሉ እየተቀላቀሉ መሆኑንም አስታውቀዋል። ዋናው የህውሃት መሳሪያ ጉልበት ሳይሆን ያልያዘውን ያስኩ፣ ያልማረከውን ማረኩ፣ ያላደረገውን አደረኩ የሚለው የተለመደና ያደገበት ፕሮፓጋንዳ በመሆኑ ህዝቡ ይህንን የሐሰት ወሬ መረዳት እንዳለበትም ጠቁመዋል። አሁን አሸባሪ ቡድኑ እየተጠቀመበት ያለው ስልት የትግራይን ህፃናት፣ ወጣቶች በገፍ ወደ ጦርነት መማገድ መሆኑንም ጠቅሰዋል። የትግራይ ወንድም ህዝብም በልጆቹ ሞት እየቀለደ ያለውን የህውሃት ቡድን በቃ ሊለው ይገባል ሲሉም ጥሪ አቅርበዋል። የትግራይ ህዝብ ቆሙ ብሎ ሊያስብ ይገባል ያሉት ብርጋዴር ጄኔራሉ ዛሬ እየሆነ ያለው ጊዜያዊ ነው፣ ዘላቂ ወንድሙ ግን የኢትዮጵያ ህዝብ ነው ብለዋል። አሸባሪ ህውሃት ህፃናትን ወደ እሳት እየማገደ መሆኑን የገለጹት አዛዡ የትግራይ ህዝብ ልጆቹን ከዚህ ውድመት ማዳን አለበት ብለዋል። የአማራ ልዩ ኃይል ከሌሎች የጸጥታ ኃይሎች ጋር እየተናበበ በቅንጅት እየተዋጋ መሆኑንም ገልጸዋል። ለኢትዮጵያ ዘብ ቆመው አሸባሪውን ቡድን በግንባር በመፋለም ላይ ላሉ የጸጥታ ኃይሎች ምስጋና ማቅረባቸው ተገልጿል። ይህ በእንዲህ እያለ የህውሃቱ ጄኔራል ፃድቃን በፌዴራል መንግስቱ ከፍተኛ ድል መቀናጀታቸውን አስታውቀዋል። ከህውሃት ጋር የቅርብ ግንኙነት ያለው ማርቲን ፖል በትዊተር አካውንቱ ጄኔራል ፃድቃን በአፋር ክልል ውስጥ ከጭፍራ እስከ ሚሌ ድረስ ያለውን መንገድ ተቆጣጥረናል ብሎ እንደነገረው ጽፏል።
ጄኔራል ፃድቃን ከአዲስ አበባ ጅቡቲ የሚወስደውን መንገድ በፍጥነት ተቆጣጥረን ሰባዊ ድጋፍ ለህዝባችን በቀጥታ እንዲገባ እናደርጋለን ብለዋል። የህውሃት አማጺ ቡድን በሶስት ቀን ውጊያ ወልዲያና ቆቦ አካባቢ በነበሩት የተለያዩ ክፍለ ጦሮችና የሪፐብሊካን ጋርዱ ኃይሎች ላይ ድል መቀዳጀቱን አስታውቋል። ጄኔራል ፃድቃን አሁን የኃይል ሚዛኑ ሙሉ በሙሉ ወደ ህውሃት ተቀይሯል ማለቱንም የህውሃት ደጋፊው ማርቲን ፖል ባሰፈረው ጽሑፍ አስታውቋል። የህውሃት ታጣቂዎች ወደ አዲስ አበባ ካለ ምንም ከልካይ በሚገሰግስበት ሁኔታ ላይ ይገኛል ብለዋል ጄኔራል ፃድቃን። የአፋር ክልል መንግስት የትኛውም የጦር መሳሪያ አያንበረክከንም፣ በጠንካራ ቁርጠኝነት ጦርነቱን እናሸንፋለን ማለቱ ይታወሳል። በሽብርተኝነት የተፈረጀው ህውሃት ከሳምንት በፊት በአፋር ክልል ባሉ አራት ወረዳዎች በከፈተው ጥቃት ቢያንስ 20 ሰዎች ሲገደሉ በ10 ሺዎች የሚቆጠሩ ደግሞ መፈናቀላቸው ተገልጿል። የህውሃት ቃል አቀባይ አቶ ጌታቸው ረዳ በአፋር ክልል ጥቃት የተከፈተው በአከባቢው በሰፈረው በኦሮሚያ ክልል ልዩ ኃይል ላይ እንደነበረም ተናግረዋል። በሌላ በኩል በህውሃት ውስጥ የተፈጠረው መከፋፈል ከፍተኛ ደረጃ መድረሱ ተገልጿል። የህውሃት አማጺ ቡድን መሪ መሆኑ የተገለጸው ጄኔራል ፃድቃን በተለይ ከጌታቸው ረዳ ጋር ከፍተኛ ግጭት ውስጥ መግባቱ ተሰምቷል። ጄኔራሉ በቶሎ ውጊያ በማቆም ከፌዴራል መንግስቱ ጋር ድርድር እናድርግ ማለቱ ተሰምተዋል። ጌታቸው ረዳ በበኩሉ በአማራ ልዩ ኃይል የተያዙ መሬቶችን ሳናስመልስ ድርድር ብሎ ነገር አይታሰብም ማለቱ ተገልጿል። በዚሁ ልዩነት የተነሳ የህውሃት አመራር ሁለት ቦታ መከፈሉ ተነግሯል። የህውሃት አመራር ባደረገው ስብሰባ ጄኔራል ፃድቃን የተናገሩት ንግግር አፈትልኮ ወጥቷል። ጓዶች፣ እንደ ድርጅት የገጠመንን ሽንፈት ለትውልዱና ለህዝቡ እያከፋፈልን እንገኛለን። እውነቱን መጋፈጥ አለብን። ህዝባችን በሚያሸንፍበት ፋንታ የሚሞትበት ጦርነት ደግሰን እየማገድነው እንገኛለን። በእኛም ልብ ውስጥ ያለው አሸናፊነት ሳይሆን አልሸነፍም ባይነት ነው። ይህ ደግሞ የሚያዋጣ አይደለም። አሁን ያለው አማራጭ ሁለት ነው። አንድም እንደ ድርጅት ያጋጠመንን መራራ ጽዋ መቀበል ወይንም ደግሞ ሽንፈታችንን ማከፋፈል። ለክልላችንና ለህዝባችን አስበን የገባንበትን ውጊያ በአሁኑ ሰዓት ለራሳችን ህልውና ማስከበሪያ አድርገን ወጣትና ወንድ አልባ ክልል እየፈጠርን እንገኛለን። ስለሆነም ከዚህ በኋላ በፕሮፓጋንዳ የተሸፋፈነ ያልሞት ባይ ተጋዳይ ትግላችንን ጋብ አድርገን ወደ ድርድር መግባት አለብን። በዚህ ሐሳቤ መስማማት ሆነ አለመስማማት ትችላላችሁ። በበኩሌ ግን የሚሞትለትን ህዝብ ይህንን ያህል መከራውን ካየው ይበቃኛል ብያለሁ ብለዋል ጄኔራሉ። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች፣ ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።